2 ቁጥር 6 ጀምሮ ያለውን አነባለሁ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረው። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በመስሉም እንደ ሰው ተገኝቶ ራሱን አዋረደ። ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስሙም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ሃሌሉያ። የኢየሱስ ክርስቶስ ስም ብርቱ የሆነ ስም፣ አዳኝ የሆነ ስም፣ ታላቅ የሆነ ስም፣ ከስም ሁሉ በላይ የሆነ ስም። ትናንትና ይሰራ ነበር፣ ዛሬም ይሰራል። በስሙ ውስጥ ኃይል አለ፣ በስሙ ውስጥ ኃይል አለ እያልን እንዘምራለን። ዛሬም ባለንበት ሁኔታ ይሄ ስም ይሰራል። ዛሬም ያድናል፣ ዛሬም ጨለማን ያበራል፣ ዛሬም ቀንበርን ይሰብራል፣ ዛሬም ተአምራትን ያደርጋል። ትናንትና ይሰራ ነበር፣ ዛሬም ይሰራል። ከስሞች ሁሉ በላይ የሆነ የኢየሱስ ክርስቶስ ስም ሃሌሉያ። በስሙ ውስጥ ኃይል አለ እያልን እንዘምራለን። ሃሌሉያ ሃሌሉያ። በስሙ ውስጥ ኃይል አለ ኢየሱስ። አሁን በየቤቱ ላሉ ነፍሳት ሁሉ መዳን ይሁን። በዚህ ስም ውስጥ ያለው ጉልበትና ኃይል ይገለጥ። ሃሌሉያ ኢየሱስ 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 አሜን። በስም ውስጥ ኃይል አለ፣ በስም ውስጥ ሞገስ፣ በስም ውስጥ ድል አለ፣ በስም ውስጥ ፈውስ፣ በስም ውስጥ ኃይል አለ፣ በስም ውስጥ ሞገስ በስም ውስጥ ድል አለ፣ በስም ውስጥ ፈውስ። ዘምሩት በስም ውስጥ በስም ውስጥ ኃይል አለ፣ በስም ውስጥ ሞገስ በስም ውስጥ ድል አለ፣ በስም ውስጥ ፈውስ። Somebody smile, hey Jesus, hey Jesus, let your devil lie in the hand of his smile, hey Jesus, hey Jesus, hey Jesus, Xavier.
ይቀድማል ኢየሱስ ኢየሱስ በምድር በሰማይ ከፍያለ ስማል ኢየሱስ ኢየሱስ የዲያብሎስ ቀንበር ሰባሪ ስማል ኢየሱስ ኢየሱስ በጨለማ ወይ ብርሃን አብሬ ስማል ዛሬም ቀንበርን ይሰብራል ሃሌሉያ በሰልፉ ሜዳና በውጊያው መንደር ስብ የጦር ዕቃችን የማይበገር ሰማ ከፍያለ ስማል ኢየሱስ ኢየሱስ የዲያብሎስ ቀንበር ሰባሪ ስማል ኢየሱስ ኢየሱስ በጨለማ ወይ ብርሃን አብሬ ስማል ሃሌሉያ የኢየሱስ ክርስቶስ ስም ዛሬም ይሰራል